የመከራው ጊዜ በደረሰ ወቅት ብዙዎች የረሱትን አምላክ ፍለጋ ይጮሃሉ፣ አያገኙትምም። በቸልተኝነት ይህንን ጊዜ ብናልፈው፣ ይህንን ማንቂያ ብንዘነጋው፣ እግዚአብሔር ከዚህ በፊት ጥሪውን ሰምተው ላልተመለሱት፣ በንቀት ቸል ላሉት እንዲሆን የተናገረው ይህ የመጽሐፍ ቅዱስ ትንቢታዊ ቃል ይፈጸማል። በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርንም መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና፣ ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ውድ የአሕዝ ቤተሰቦች፣ እንዲህ ባለ የረሃብ የጦርነትና የቸነፈር ዘመን በመጽሐፍ የተነገሩ ትንቢቶችንና ተግሳጾችን ማስታወስ ዘመኑን ለመገንዘብና ንስሐ እንድንገባ ለማንቃት ስለሚረዱ በዛሬው መርሃ ግብራችን እነዚህን ምክር አዘል ትንቢቶችና ተግሳጾች በጥቂቱ ይዘንላችሁ ቀርበናል። የቻናላችን ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሐሳብ አስተያየታችሁን ኮሜንት አድርጉ። ከወደዱት ላይክ፣ ከተማሩበት ሼር እያደረጉ ሌሎችን ያስተምሩ። አሕዝ ቲዩብ። በዚያን ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ። እርሱ ከአዳኙ ጥምድ ከሚያስደነግጥም ነገር ያድንሃልና፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል፣ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድር አታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዘዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል መልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ አከብረውም አለሁ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል እንዳለ ልበ አምላክ ቅዱስ ዳዊት የአምላክ ቸርነት እጅግ ብዙ ሆኖ ሳለ ለምንጠፋው ምን ተብሎ ይነገርልን ይሆን? በዚያን ዘመን የሚጣፍጠው ውሃ የሚጥመው እህል መራራ ይሆናል። ሕዝብ እርስ በርስ ይተላለቃል። ስነ ልቦናችን የፈጣሪ መኖር ክህደትን በስውር መንገድ አንግሶ ውስጣችንን ለራሳችን ባዳ አድርጎት እንጂ መች ይህ አይነት መቅሰፍት ሊሆን የማይችል የማይፈጸም የማይፈጠር ጠንካራ መቅሰፍት ሆነና ከሺዎች ዓመታት በፊት የዓለም ሕዝብ ቁጥር ጥቂት በነበረበት ወቅት እንኳን በኢዮርባአም ዘመን ግማሽ ሚሊዮን እስራኤላውያን በቁጣ ሲወድቁ የነበረው እግዚአብሔር ዛሬም አለ። ያኔ ከ3,000 ዓመታት በፊት አሮን ጥናውን ዕጣኑን ይዞ ሮጦ እስኪደርስ ባለችው ቅጽበት እንኳን 14,000 ሰው ሲያልቅ የነበረው አምላክ ዛሬም አለ። በሀገራችን ያለውን ታቦተ ጽዮን በተዳፈሩ ጊዜ፣ የ5,000 ትንፋሽ በተቋረጠ ጊዜ የነበረው በዘመናት የማይቀያየረው እግዚአብሔር ዛሬም አለ። ራሳችንን ልዩ አድርገን ብንስል ብንታበይ፣ ጊዜም እንደ ጅረት ይፈሳል፣ ቀንም ታሪክ ይሆናል፣ አምላክ እግዚአብሔርም ጸንቶ ይቀጥላል። በጥንት የ500 ዓመተ ዓለም ፋርስ ስልጣኔና ነገሥታት በነበሩበት ዘመን የነበረ በዳንኤል ስለ እነሱ የተጻፈው ትንቢት ተፈጽሞ ታሪክ ሆኖ ሲያልፍ ያን ሁሉ አብሮ ላሳለፈ እግዚአብሔር እኛም የተለየን አይደለንም። እንዲሁ ታሪክ ሆነን አልፈን ቀጥሎ ብዙ ክፍለ ዘመናት ይቆጠራሉ። ስለዚህም ቆም ብለን የተፈጠርንበትን ምክንያት መርምረን እውነት ላይ እንቆም። እንችላለንና ከጥፋታችን ራሳችንን እናድን። ቀን ይቀየራል፣ መዝሙረኛው ዳዊት እንዳለው ክፉ አድራጊዎች ይጠፋሉና፣ እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም፣
ትፈልገዋለህ፣ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔርም ይስቅበታል፣ ቀኑ እንደሚደርስ አይቷልና። ክፎች ተጠርገው የደጎች ዘመን ይመጣል። ከሐሳዊው መሲህ መምጣት በፊትም ማቴዎስ በወንጌሉ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል ብሎ እንደተናገረው መልካም የእግዚአብሔር ዘመን በዓለም ላይ ይጸናል። ዛሬም ምናልባት ሰይጣን መቼም ሥራ አይፈታምና ንጉሥ ነኝ፣ እንዲህ ነኝ፣ እንደዚህ ነኝ እያሉ የሚነሱ በሀገራችንም ይመጡ ይሆናል። ነገር ግን የተባለው ጽኑ መከራ ሁሉ ሳይቀድም ክፎች ሳይረገጡ የተባለው ሁሉ አይሆንምና የሚመጣውም ንጉሥ ቢሆን እንዲህ ነኝ ብሎ መለፍለፍ የሚጠበቅበት ሳይሆን እግዚአብሔር ያለበሰው ግርማ የሚገልጠው ይሆናል። የዘመኑ አዋቂ ትውልድ እጅግ በሹፈት ከዚህ በኋላ ንጉሥ እያለ በንቀት እንደሚያፌዝ ጥርጥር የለውም። ወይ ከመንፈሳዊ ወይ ከምድራዊ ከአንዱም ሳይሆን ባክኖ ቀረ እንጂ ያተረፈው የለም። ሦስተኛው ላይ የሚፈጸመው እልቂት ከህሊና በላይ በመሆኑና ፍጹም ጠረጋ በዓለም በመከናወኑ ምክንያት ከዚያ በኋላ የነበረው ኃያልነት ሥርዓትና ሁኔታ ሁሉ እንደሚቀያየር መስክሮ ነበር። ከዓለም አቀፍ ጦርነቶች ሦስተኛውን ግን ለየት የሚያደርገው የእግዚአብሔር ሰይፍ ፍልሚያውን መቀላቀሉ ነው። አንዱን ከሌላው ጠቅልሎ የሚያወድም፣ ያልፈጠራትን ምድር ከነፍጥሮቿ የሚያወድም፣ በማይከስም መርዝ ዳግም እንዳይኖሩበት እንኳን በጨረር የሚበክል ከቁጥጥር ውጭ የሆነ የጥፋት ትጥቅና ኃይል በእብሪት ምድርንና ተፈጥሮን ሊደመስስ በተነሳበት ጊዜ የታጋሹ አምላክ ጽዋ እንደሚሞላ ፍጡራኖቹንና ድሃ ልጆቹን ሊታደግ በቁጣው እንደሚነሳ መገመት ቀላል ነው። በቃሉ የጸናች ተፈጥሮ ሳይቀር በአስፈሪ አውሎ ንፋስ፣ በመሬት መንቀጥቀጥ፣ በውሃ መጥለቅለቅ በመላው ዓለም ላይ በትሯን እንደምታጸና መገመት አያዳግትም። የሰለጠኑት ሁሉ ምድር በተነሳችባቸው ጊዜ ወደ እግዚአብሔር የተስፋ ምድር መግባትን ምኞታቸው እንደሚያደርጉ ብዙዎችም እንደማይሆንላቸው የተነገረውም የትንቢት ቃል በዚህ ይፈጸማል። እንግዲህ የተገለጸው ሁሉ ከተፈጸመ በብዛትም ከታየ ቆይቷል። እንዲህ ያለ ጽኑ መንፈሳዊ ውድቀት ውስጥ ገብተናል። ነገር ግን መንፈሳዊ ዓይናችን በመታወሩ ሊታየን አልቻለም። በዚህም ምክንያት ይታየን ዘንድ መንፈሳዊ ውድቀታችን ሥጋ ለብሶ እንዲቆም እንዲለብስ ይሆናል። ውድቀታችን በሥጋ ተተርጉሞ እንመለከተዋለን። ፍጹም መናወጥ፣ እልቂት በሀገራችን ይነግሳል። ከጦርነትም የጨቀየው ረሃብ ዕጣ ፈንታችን ይሆናል። በሀገሪቱ ብዙዎች ይወድቃሉ። ከብዛታቸው የተነሳ ለቀብር እንኳን አይታደሉም። አንዱ በሌላው መነሳት ብሎ ሲገልጸውም ክፋቱን ያመለክተናል። ይህንኑም ሊከውኑ ቸኩሎ ይመስላል። የሀገራችን ዘረኞች ከቀን ቀን መካረርና ወደ ጽንፍ መዳረስ፣ ቀጥሎም የእኛን ሀገር መከራ የሚያስናፍቁ ጽኑ ቀውስና መከራ በዓለም ሀገራት ይከተላል። እርስ በርስ ይወድቃሉ፣ ወደ እኛም ሀገር ሊሰደዱ ይነሳሉ። ከላይ የተባለው ሁሉ መከራ ካለፈ በኋላ፣ ምድር ከጸዳች በኋላ ያኔ ትንሣኤ ይሆናል። በአሁኑ አያያዛችን ግን ብዙዎቻችን ይህንን ለማየት የምንታደል አይመስለንም። በዚያን ጊዜ አንዱ ከምዕራብ ሌላው ከምስራቅ ሲመጡ ይገናኛሉ። ወዴት ትሄዳላችሁ ይሏቸዋል። ወደ ምዕራብ መሄድ እንወዳለን ይላሉ። ወደ ምዕራብ አትሂዱ፣ በዛ መከራ አለና ይሏቸዋል። እናንተስ ወዴት ትሄዳላችሁ ብለው ይጠይቃሉ። ወደ ምስራቅ መሄድ እንወዳለን ይሏቸዋል። ወደ ምስራቅ አትሂዱ፣ ብዙ መከራ በዚያለና ይሏቸዋል። በጦርነት ብቻ አያበቃም። ከፍተኛ ረሃብ፣ ቸነፈር፣ ችጋር እንደሚመጣ ቃሉ ይናገራል። በዛሬ ቀን የቆምን ቢያንስ በረሃቡ ሳይሆን በጦርነት እንኳን ለመሞት ጸሎት ያስፈልገናል። በጦርነት መሞትን እድለኝነት የሚያስብል በረሃብ ስቃይ የሚመጣ የከፋ ሞትም አለና በመጽሐፍ ቅዱስም በሰይፍ የመጣ ሞት በረሃብ ከመሞት ይሻላል ተብሎ ተጽፏልና አባቶቻችን ሰምተዋቸው የማያውቋቸው አዳዲስ እጅግ ወራሪና ፈጣን ገዳይ በሽታዎች በሀገራችን ይገባሉ። ምናልባትም በአሁኑ ጊዜ በአፍሪካ በመሰራጨት ላይ ያሉት አዳዲስ ገዳይ በሽታዎች ፍንጭ ሊሆኑን ይገባል። የሞቱትን ሰዎች ንዑዳን ክቡራን ናችሁ እስኪሏቸው ድረስ ችግርና ሐዘን ይሆናል። እውነቱ ይህ ነው። በሀገራችን እግዚአብሔርን ባገለለ መልኩ የእሱን ሐሳብና እርዳታ አብሮነት ሳንጠይቅ በምድራዊ ፖለቲካ ሥጋዊ ትርምስምስ እሱን ርቀን የምናደርገው የዘረኝነት ሥጋዊ ሩጫችን ሁሉ መዳረሻው ይህ ነው። ቆርጠን ለሥጋዊ ግባችን መጠሪያ ካደረግነው ከኢትዮጵያ ትንሣኤ በፊት የሚሆነው ይህ ነው። እንደለመድነው መልካም መልካሙን በመምረጥ ይህን ቃል ብንንቅ፣ እሳቱን መጥቶ ካላየን አናምንም ብለን ብንሸሽ፣ በእኛው ሥልጣን በራሳችን ላይ ሰነፍን እንጂ በማንም አልፈረድንም። ጊዜው ደርሷልና ያየን የሰማን ብዙዎቻችንም በቸልተኝነትና ልባችን በመደንደኑ ምክንያት ምንም ሳንዘጋጅ እንጠፋለንና
ከሞታችን በኋላ በፍርድ ጊዜ የኛው ንግስታችን ንግስተ ሳባ ሳይቀር እንደምትቆምብን መጽሐፍ ይጠቁማል። ንግስተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞንን ጥበብ ለመስማት ከምድር ዳር መጣለችና ይላል። የነነዌ ሰዎች በፍርድ ከዚህ ትውልድ ጋር ተነስተው ይፈርዱበታል። በዮናስ ስብከት ንስሐ ገብቷልና ዛሬ ኢትዮጵያውያን ከልባችንና ከታሪካችን በተቃራኒ እግዚአብሔርን ከህይወትና ስራችን እጅግ አርቀን እንዳህዛብ በስም ብቻ በመያዝ ጭራሽ መሬት ላይ እንደሚታየው ማንንም ሳይያስገድደን ልጆቻችን ስሙን በአደባባይ መጥራት እንዲሸማቀቁበት ለሚያደርግ ትምህርት እንዲሁም ማስተዳደግ አሳልፈን ሰጠን። ይህ ለዘመናት ሲጠበቅ የነበረው የኢትዮጵያ ተንሳኤ ተብሎ በብዛት የሚታወቀውን ጨምሮ የብዙ ነገሮች መፈጸሚያ የሆነው ጊዜ ፍጹም ስለመቅረቡ ምስክር ይሆነን ዘንድ የተጻፉት ምልክቶችን سنመለከታቸው ጊዜው እጅግ እጅግ መቅረቡን እየመሰከሩ ብቻ ሳይሆን ያለፈው እስኪመስል ድረስ በጋር ተፈጽመዋል። ጥቂቶቹንም ለማስተዋወስ ያህል በፍካሪ ኢየሱስ ነጋዲያን ወዲያና ወዲህ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል። የዚያን ጊዜ ንብረት ብላሽ ይሆናል። ባህላቸውን ይለውጣሉ፣ ያያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰባዊ ባህሪያቸውን በእንስሳዊ ባህሪ ይለውጣሉ፣ ኖርን ይነቃሉ፣ አፍረታቸውን ይገልጣሉ። እግዚአብሔር ኃጢአታቸውን ስለታገሳቸው እንደሌለ ይቆጥሩታል። በስራቸው የጎሰቆሉ በሐሳባቸው የረከሱ ናቸው። በመጽሐፍ ቅዱስ ላይ እርሱም አለ ፊቴን ሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ አያለሁ፣ ጠማማ ትውልድ ያልታመኑም ልጆች ናቸው ብሎ እግዚአብሔር የተናገረው ቃል ልጆቹ የሆንን ግን የረሳ ነው የዛሬዎቹን እኛን በደንብ ይገልጸናል። ቤተ ክርስቲያንም በተለያዩ ክስተቶች ስውርም ግልጽም ሰው ሰራሽ ችግሮች እንድትሸከምና እንድትዳከም ሆናለች። እጅግ ጥቂት ከስንት አንድ ብርቱ ቅዱሳን አባቶች ቢኖሩም በየቦታው ያሉ መሪዎቿ አይደለም ለህዝባቸው ተጨንቀው ዘመኑን በማሰብ የአምላክን መልእክቶች በመከታተል ልጆቻቸውን ሰብስበው ህዝቡን እንዲያነቁ ይቅርና ራሳቸው እንኳን ለዘመኑ ሰለባ ሆነው በሰውር መንገዶች በሌሎች ተጽዕኖ ወድቀው የውድቀታችን ፊታውራሪዎች ሆነው ይታያሉ። ቀኑ ላይ ደርሰናልና ስለ እነርሱ ሳይቀር እንዲህ ተተምቢዮ ነበር። ከመነኮሳት ማህበር ሆነ ከካህናት ወገን እንዲሁ ወንዶችና ሴቶችም በመልካም ስራ ይሄዱም ጻድቃን ይመስላሉ፣ በውስጣቸው ግን ተንኮለኞችና ኃጢአተኞች ሴሰኞችም ናቸው። ቁራ ቀሚስ ወዳንገቱ ያጠልቃል፣ ቁራ የተባለ ቁራ አይደለም። ቄስነን የሚሉ መንፈስ ቅዱስ ያላደረባቸው ወደ ቤተ ክርስቲያን የማይሄዱ ይህንን ዓለም የሚወዱ ናቸው እንጂ በላይ ጠፈር በታች መሰረት እንደ ሰው መጠን ወርድና ቁመት የሌለው የሰው ህሊና የመላእክት ማእምሮ በማይደርስበት ባሪያም የሚኖር ለወል እግዚአብሔር ደግ ዘመን ያምጣልን። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የቻናላችን ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሐሳብ አስተያየታችሁን ኮሜንት አድርጉ። ከወደዱት ላይክ፣ ከተማሩበት ሼር እያደረጉ ሌሎችን ያስተምሩ። አሃዝ ቲዩብ።